ሰላም እንደምን አላችሁ? የአስረኛ ክፍል ባዮሎጂ ዩኒት 1 እንደቀጠለ ነው። ዛሬ አራተኛው ክፍል ላይ ደርሰናል ማለት ነው። አራተኛው ክፍል the contribution of biological discoveries to the society and the environment የሚል ይሆናል ማለት ነው። በዚህ ርዕስ እየተመማርን እንቆያለን ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ እንዲሁም ላይክ እና የደወል ምልክቷ መጫናችሁን እንዳረሱ ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። So, the contribution of biological discoveries to the society and the environment. በርካታ ባዮሎጂካል ዲስከቨሪዎች አሉ። እነዚህ ባዮሎጂካል ዲስከቨሪዎች ለሶሳይቲ ወይም ለማህበረሰብ ወይም በአጠቃላይ ለኤንቫይሮንመንቱ ምን አይነት ኮንትሪቢዩሽን ወይም አስተዋጽኦ አበርክተዋል የሚለውን ነገር የምናይበት ቶፒክ ነው ማለት ነው። Okay, the invention of devices such as microscope and curative medication such as penicillin has transformed human life. በዋናነት ባዮሎጂ ውስጥ እንግዲህ ዲስከቨር ከተደረጉት ነገሮች መካከል ማይክሮስኮፕ ቅድሚያ የሚሰጠው ነገር ነው። ከመድኃኒቶች ደግሞ ፔኒሲሊን የሚባለው መድኃኒት ማለት ነው። ስለዚህ እነዚህ ሁለት ነገሮች የሰው ልጅ ህይወት ቼንጅ አድርገዋል ወይም ቀይረዋል ማለት ነው። The biological discoveries aided human in developing the ability required for the use of living system or influencing natural process to produce products, systems or setting that aid in human development. ባጭሩ በባዮሎጂ ዘርፍ ውስጥ ዲስከቨር የተደረጉ መድኃኒቶች ሊሆኑ ይችላሉ፣ ኦር ኢንስትሩመንት፣ ቱል፣ ኢኩፕመንት ሊሆኑ ይችላሉ። የሰው ልጅ ህይወት በጣም ቀለል አድርገውለታል። ስፔሻሊ በባዮሎጂው ዘርፍ፣ በሜዲኬሽኑ ዘርፍ ከፍተኛ የሆነ አስተዋጽኦ አድርገውለታል ማለት ነው። some biological discoveries and their impact on human society and the natural environment are described further in this subsection ይላል። እንግዲህ በባዮሎጂ ዘርፍ ኢንቨንት ከተደረጉት ወይም ዲስከቨር ከተደረጉት ቱሎች ሜዲኬሽን ሊሆን ይችላል መካከል ወርታች የተዘረዘሩ ነገሮች አሉ። ያላቸውን ጠቀሜታ ስፔሻሊ ለሶሳይቲ ወይም ለኤንቫይሮንመንቱ ያለውን ጠቀሜታ እየተወያየን እንቆያለን ማለት ነው። ኦኬ እንግዲህ መጀመሪያ ላይ የምናገኘው ማይክሮስኮፕ ነው። ማይክሮስኮፕ በባዮሎጂ ዘርፍ ዲስከቨር ከተደረጉት ቅድሚያ የሚሰጠው ማይክሮስኮፕ ነው። the microscope is a device that magnifies objects or organisms that are too small to be seen with the naked eye. በአይናችን ልናያቸው የማንችላቸውን ማይክሮ ኦርጋኒዝሞች ሊሆን ይችላል ኦር ኦብጀክት ሊሆን ይችላል አጉልቶ የሚያሳይልን መሳሪያ ነው ማይክሮስኮፕ የምንለው። a milestone in the science world, the microscope has had an enormous influence on the development of modern medical, forensics and environmental science. እንግዲህ እጅግ በጣም መሰረታዊ ነገር የሚባል ስፔሻሊ በሳይንሱ ዘርፍ በባዮሎጂካል ሳይንስ ዘርፍ ከፍተኛ አስተዋጽኦ እያበረከተ ያለው በሜዲኬሽን ሊሆን ይችላል፣ በፎረንሲክ ሊሆን ይችላል፣ ኦር በኤንቫይሮንመንታል ሳይንስ ሊሆን ይችላል። ማይክሮስኮፕ በዚህ ዘርፍ ቅድሚያ የሚሰጠው ቱል ነው ማለት ነው፣ ወይም ኢኩፕመንት ነው ማለት ነው። ኦኬ ስለዚህ ለማይክሮስኮፕ ባዮሎጂ ትልቅ ቦታ ነው የሚሰጠው ማለት ነው። The invention of microscope has revolutionized the science industry while developing other fields. አሁን ማይክሮስኮፕ በባዮሎጂ ዘርፍ ብቻ ሳይሆን በሌሎች ሪሌትድ ዘርፎችም ከፍተኛ የሆነ አስተዋጽኦ እያበረከተ ይገኛል ማለት ነው። ስለዚህ እጅግ በጣም በርካታ ነገሮችን ነው የሚሰራው። ከሚሰራቸው መካከል እዚህ ላይ የተዘረዘሩ ነገሮች አሉ። ያ ማለት ማይክሮስኮፕ በምን ፊልዶች አስተዋጽኦ ያደርጋል ወይም ምን ጠቀሜታዎች አሉት የሚለውን ነገር ስናይ የመጀመሪያው በሜዲካል ዘርፍ ኦር ኢን ዘ ሜዲካል ፊልድ በሜዲካል ፊልድ The use of microscopes in medicine began in the 1860s when Louis Pasteur reported that the microscopic organism he saw in the microscope could ascertain this. እንግዲህ ማይክሮስኮፕ በዋናነት ወደ ጥቅም የዋለው መቼ ነው? በ1860ዎቹ አካባቢ ሉዊ ፓስተር የተባለ ባዮሎጂስት ማይክሮስኮፒክ ኦርጋኒዝሞች በሽታ እንደሚያመጡ ካወቀ በኋላ ማይክሮስኮፕ በደንብ ስራ ላይ እንዲውል ተደረገ ማለት ነው። ምክንያቱም ማይክሮ ኦርጋኒዝሞችን በምን ስላያቸው ነው? በማይክሮስኮፕ አይቶ በሽታ አምጪ ተዋሲያን እንደሆኑ ካወቀ ጊዜ ጀምሮ ማይክሮስኮፕ በሜዲካል ዘርፉ ከፍተኛ ቦታ ተሰጠው ማለት ነው። Until that time, people thought disease comes from evil sprite or God. እንግዲህ ሉዊ ፓስተር ይህን ነገር እስኪያረጋግጥ ድረስ
ወይም ማይክሮ ኦርጋኒዝም በሽታ እንደሚያመጡ እስኪነግረን ድረስ በሽታ ከኢቪል ስፕራይት ያ ማለት ከመጥፎ መንፈስ ወይም ከሰይጣናዊ ነገር ወይም ከእግዚአብሔር ቁጣ ተብሎ ነበር የሚታሰበው እንጂ ማይክሮ ኦርጋኒዝሞች በሽታ ያመጣሉ ተብሎ አይታሰብም። ሲጀመር ማይክሮ ኦርጋኒዝም የሚባል ነገር አይታወቅም ነበር ማለት ነው። ፓስቸርስ ጀርም ቲዎሪ ሪቮሉሽናይዝድ the process of identifying, treating and preventing infectious disease። እንግዲህ ምንድን ነው ያለው? የፓስቸር ጀርም ቲዎሪ ምንድን ነው? ፕሮሰሱ ላይ ማይክሮ ኦርጋኒዝሞችን በማይክሮስኮፕ አይደንቲፋይ በማድረግ በሽታ እንዴት እንደሚያመጡ እንዴት መከላከል እንደሚቻል ትሪት የሚደረግበትን ወይ ነው ያመጣው። Today, hospital laboratories use microscope to identify which microbe is causing an infection, so physicians can prescribe the proper medicine. እንግዲህ ማይክሮ ኦርጋኒዝሞችን በማይክሮስኮፕ በማየት የትኛው ጀርም ወይም የትኛው ማይክሮ ኦርጋኒዝም ያመጣው በሽታ ነው የሚለውን በማይክሮስኮፕ በማየት ምኖች ናቸው የሚያዩት? ሐኪሞች ማለት ነው። ትክክለኛውን መድኃኒት ያዛሉ ማለት ነው። ሶ አሁን ታመን ህክምና ስንሄድ ደም ይወስዳሉ። ደማችንን በማይክሮስኮፕ ያሉ ከዛ ደማችን ውስጥ ያለው ማይክሮብ ምንድነው የሚለውን ነገር ቼክ ያደርጋሉ። ከዛ በኋላ ያለው በሽታ ይታያል፣ ትክክለኛ የሆነ ሜዲሲን ይሰጣል ማለት ነው። they also used a diagnose cancer and other diseases። እኒ ከካንሰር እና ከሌሎች በሽታዎች ጋር የተገናኘ ነገር እንኳን ቢኖር ማይክሮስኮፕን በመጠቀምና በመታገዝ ትክክለኛ የሆነ ሜዲኬሽን የምናገኝበት ሁኔታ ተፈጥሯል ማለት ነው። እንግዲህ ከ1860ዎቹ ጀምሮ። ስለዚህ በሜዲሲን ዘርፍ ወይም በሜዲካል ፊልድ ይህን ያክል አፕሊኬሽን አለው ማለት ነው ማይክሮስኮፕ። ሌላኛው የማይክሮስኮፕ ጠቀሜታ ደግሞ በኢኮሲስተም ስተዲ ዘርፍ ነው። ኦኬ፣ ስነ ምህዳር የሚባለውን ዘርፍ ኢኮሎጂ ወይም ኢኮሲስተም የሚባለውን ዘርፍ በማጥናት ውስጥ ያለውን አስተዋጽኦ እናያለን። The microscope is used to study the health of the ecosystem። ኢኮሲስተም ውስጥ ያለውን ጤንነት ለማስጠበቅ ያ ማለት ሊቪንግ ኦርጋኒዝም with their environment እንዴት ኢንተራክት እንደሚያደርጉ ማይክሮስኮፕን በመጠቀም ቼክ ማረጋገጥ እንችላለን ማለት ነው። Field biologists utilized microscopes to observe a specific habitat such as a marine environment by identifying the type and numbers of microscopic organisms found in the ecosystem sample። ተመልከቱ አሁን እዚህ ላይ እንዴ ስለ ዱር አራዊት ወይም ስለ ደን ሽፋን ለማጥናት ማይክሮስኮፕ ምን አስፈለገ ልትሉ ትችላላችሁ። ነገር ግን ሊቪንግ ኦርጋኒዝም ስንል ትላልቆችን በአይናችን የምናያቸውን ብቻ አይደለም። እጅግ በጣም በርካታ ማይክሮስኮፒክ ኦርጋኒዝም አሉ። በማሪን ወይም በውሃማ አካላት ሊሆን ይችላል፣ ኦር ፎሬስት ውስጥ ሊሆን ይችላል። ስለዚህ እነሱ in a certain habitat ምን ያክል መጠን ወይም በምን አይነት ሁኔታ እንዳሉ የምናረጋግጥበት ወይ ነው ማለት ነው። This helps scientists in defining the ecosystem, detecting threats to an ecosystem and determining the relationship of the organism with their environment። እንግዲህ ይሄ ምንድነው የሚጠቅመው ካል ማይክሮ ኦርጋኒዝሞች ከሀቢታታቸው ጋር እንዴት እንደሚኖሩ ከሌሎች ኦርጋኒዝሞች ጋር እንዴት ሪሌት አድርገው እንደሚኖሩ ቼክ የምናደርግበት ነው። አንዳንድ ማይክሮ ኦርጋኒዝሞች ሊሆኑ ይችላሉ ኦር ሌሎችም ከሌሎች ሊቪንግ ኦርጋኒዝሞች ጋር ተጠግተው የሚኖሩ አሉ። ለምሳሌ ኮመንሳሊዝም፣ ፓራታይዚዝም ምናምን የሚባል ሪሌሽን። ስለዚህ በዛው እንዴት ይኖራሉ የሚለውን ነገርም ለማጥናት ማይክሮስኮፕ እጅግ በጣም አስፈላጊ ነገር ነው ማለት ነው ጋይስ። ወደ ሌላኛው ዘርፍ ስናልፍ ደግሞ ፎረንሲክ ሳይንስ ላይ ያለውን አስተዋጽኦ ነው። ያ ማለት ማይክሮስኮፕ በፎረንሲክ ሳይንስ ላይ ያለው አበርክቶት ምን ይመስላል? The microscope has greatly affected the field of forensic science። ፎረንሲክ የምንለው ይሄ ከአሻራ ምርመራ ጋር ወይም ከሄሬዲታሪ ወይም ከዲኤንኤ ምርመራ ጋር ይገናኛል። ስፔሻሊ ፎረንሲክ ሳይንስ ስንል ከአሻራ ጋር የተገናኘውን ነው የምናየው። Forensic is a field of science used to gather and analyze evidences to establish facts that are used in legal scenario። እንግዲህ ስፔሻሊ ከህግ ጋራ ያ ማለት የሆነ ክራይም ወይም ወንጀል ቢኖር እሱን ነገር አይደንቲፋይ ለማድረግ አሻራ ይመረመራል። ስለዚህ አሻራን ለመመርመር ደግሞ ይሄ ኢንስትሩመንት ወይም ቱል ያስፈልጋል ማለት ነው። The microscope is used to examine a piece of evidence collected at a crime scene that may have information not visible to the human eye። እንግዲህ በአይናችን ልናየው የማንችለውን ነገር በማይክሮስኮፕ ተጠቅመን ስለሆነ ሰርቴን ክራይም ኤቪደንስ የምንፈልግበት ወይ ነው።
ይህን ለመፈለግ ማይክሮስኮፕ ያስፈልጋል። ፎር ኤግዛምፕል striations in the bullet can be examined under a microscope to see if they are much bullet shot from the particular gun. እዚህ ጋር ለምሳሌ የሆነ ቡሌት ቢተኮስ ወይም ሽጉጥ ቢተኮስ ፍንጣሪው ምን ያክል ነው የሚለውን ነገር እዛ አካባቢ ለምሳሌ ኤቪደንስ እየፈለግን ካለ ምን ያክል ፍንጥርጣሪዎች ወይም ስትሬሽን መኖሩን ለማረጋገጥ ምን እንጠቀምበታለን። ሶ በአጠቃላይ ፎረንሲክ ሳይንስ ውስጥ ማይክሮስኮፕ ትልቅ ቦታ ይሰጠዋል ማለት ነው። ሌላኛው አቶሚክ ስተዲ ላይ አቶሚክ ስተዲ The invention of the powerful atomic force, that is electron microscope, has enabled scientists to study cells at an atomic level. Especially electron microscope establish መደረጉ በጣም ጥቃቅን የሚባሉትን የማይክሮስኮፒክ ሌቭል ወይም አቶሚክ ሌቭል ላይ ያሉትንም አይደንቲፋይ ለማድረግ ወይም ለማየት ተችሏል። This enables scientists to scrutinize viruses at their atomic level and influences them for the delivery of innovative treatment. The electron microscope also enables scientists to study and understand the types of virus and understand how they infect the body. እንግዲህ ኤሌክትሮን ማይክሮስኮፕ ስታብሊሽ መደረጉ ያ ማለት እስካሁን ስናይ የነበረ ለምሳሌ ላይ የተዘረዘሩ ነገሮች ቤዚካሊ ይሄ ላይት ማይክሮስኮፕ የምንለው ነው። ኦኬ ቢም ኦፍ ላይት የሚጠቀም የማይክሮስኮፕ አይነት ነው። እዚህ ጋር ግን ኤሌክትሮን ማይክሮስኮፕ ነው። ኤሌክትሮን ማይክሮስኮፕ እንግዲህ እጅግ በጣም ትናንሽ የሚባሉትን ወይም አቶሚክ ሌቭል ላይ ያሉትን ነገሮች ለማየት ያስችለናል። በዋናነት ቫይረሶችን እጅግ በጣም ረቂቅ ስለሆኑ ቫይረሶች ከየትኛውም ማይክሮ ኦርጋኒዝም በጣም ዝቅተኛ ሌቭል ላይ ያሉ ቫይረሶች ናቸው። ስለዚህ ቫይረሶችን በደንብ አንደርስታንድ ለማድረግ እንዲሁም ሂውማን ቦዲ እንዴት አፌክት ወይም ኢንፌክት እንደሚያደርጉት ለመረዳት ይጠቅመናል ማለት ነው። ሶ ማይክሮስኮፕ እዚህ ውስጥም ትልቅ ቦታ አለው ማለት ነው። ኦኬ ሌላኛው ደግሞ ጄኔቲክ ስታዲ ነው። ጄኔቲክ ስታዲ ላይ ያለው አስተዋጽኦ ማይክሮስኮፕ በጄኔቲክ ስታዲ ምን አይነት አስተዋጽኦ አለው? The microscope has had a significant impact on genetic research. ጄኔቲክ ማለት በዋናነት በተደጋጋሚ ብዙ ጊዜ አይተነዋል። ጄኔቲክ ከሄሬዲታሪ ጋራ የተገናኘ ወይም ከዘር ጋራ የተገናኘ ነገር ነው። ስለዚህ እሱን ነገርም አይደንቲፋይ ለማድረግ እጅግ በጣም ትልቅ አስተዋጽኦ አለው። A microscope is used by scientists to examine a certain genetic makeup. This also allows scientists to evaluate a genetic abnormalities, regeneration and tissue disease. አሁን እንግዲህ ይሄ ጄኔቲክ ጋር የተገናኘ ስንል ለምሳሌ ሁለት ሰዎች በዘር እንደሚገናኙ ለማወቅ ለምሳሌ አባት ከልጁ ጋራ በዘር ይገናኛል። ስለዚህ እሱን አይደንቲፋይ ለማድረግ ማይክሮስኮፕ ትልቅ ቦታ አለው ማለት ነው። እናት ከልጇ ጋር ሊሆን ይችላል ወይም የቤተሰብ መንበር እንዴት አድርገው እንደሚገናኙ ወይም አንዳንድ ለምሳሌ ወደ ውጭ ሀገር ሰዎች ሲሄዱ ምን ያደርጋሉ? ፌክ ጋብቻ የመሰረቱና ዘመዳሞች ወደ ውጭ ለመሄድ ጥረት ይደረጋል። ሶም እንደሚደረገው ምርመራ ይካሄድና ሁለቱ ሰዎች ቤተሰብ መሆን አለመሆናቸውን ቼክ ይደረጋል። እሱ እንግዲህ ከምን የመጣ ነው ካል ጄኔቲክ ኢንፎርሜሽኑ ነው የሚረጋገጠው። በልጅቷና በሰውየው መካከል ያለው ጄኔቲክ ኮድ አለ እሱ ላይ የጂን ኮድ እሱ ነገር የሚመሳሰልና የሚቀራረብ ከሆነ ዜር ፋሚሊ ወይም ቤተሰብ ናቸው። ስለዚህ በዛ ይታወቃል ማለት ነው። ይሄ ማን ጠቀሜታ ነው? የማይክሮስኮፕ ጠቀሜታ ነው ማለት ነው። ከዛ በተጨማሪ ደግሞ ከጂን ጋር የተገናኙ አብኖርማሊቲዎች አሉ። ቲሹ ዲዚዝ አለ። እሱን ነገርም ለማወቅ እንጠቀምበታለን። አብኖርማሊቲ ስንል ለምሳሌ አንዳንዴ የተሳሳተ የጂን ኮድ ይኖራል። አይታችሁ ከሆነ ሴትና ወንድ የሆነ ሰው አለ። የፈናፍንት የሚባል ሴትም ወንድም ይሆናል። ለምሳሌ ጾታ እንዲተርሜን የሚያደርግ ጂን አለ። ለሴት ኤክስ ይባላል፣ ለወንድ ደግሞ ኤክስ ዋይ ይባላል። ግን አንዳንድ ሰዎች ላይ ኤክስ ዋይ ወይም ኤክስ ዋይ የሚሆንበት ኬዝ አለ። ይሄ ነገር አሁን ምናልባት በዝግሬድ ሌቭል ላይ ገባችሁ ይችላል። ኦኬ ስለዚህ ይህ አብኖርማሊቲ ነው። ይሄን አብኖርማሊቲን ለማወቅ ወይም ለመረዳት ምን መጠቀም አለብን እያልኩኝ ነው? ማይክሮስኮፕን መጠቀም መቻል አለብን። The science of genetics is used to examine infected tissue. Okay? Infected tissue examine ለማድረግ እንጠቀምበታለን። Histologists will be able to explore a future therapies and
preventive drugs as a result of this research. ሂስቶሎጂስት እነማን ናቸው? ሂስቶሎጂስት ማለት ስለ ቲሹ የሚያጠኑ ሰዎች ናቸው። ስለዚህ ስለ ቲሹ የሚያጠኑ ሰዎች ከቲሹ ጋር የሚገናኝ በሽታን ወደፊት ለዛ በሽታ ድራግ ለመፍጠር ወይም ኢንቨንት ለማድረግ ጥረት እያደረጉ ያሉበት ሁኔታ እንዳለ ይነግረናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ማይክሮስኮፕ ልንጠቀመው እንችላለን ማለት ነው። ሌላውንም የማይክሮስኮፕ ጠቀሜታ ቲሹ አናላይሲስ It's common for histologists to study cells and tissue using microscope. እንግዲህ ማይክሮስኮፕን በመጠቀም ስለ ሴልና ስለ ቲሹ ማጥናት የተለመደ ነው ለሂስቶሎጂስቶች ወይም ለቲሹ አጥኚዎች ማለት ነው። For example, if a section of tissue is taken for analysis, histologists can use a microscope in combination with other tools to determine if the sample is cancerous. እንግዲህ ተመልከቱ ሂስቶሎጂዎች ኦኬ ስለ ቲሹ ሲያጠኑ ማይክሮስኮፕን እና ከማይክሮስኮፕ ጋር የተገናኘ ሌላ መሳሪያዎችን በጥምረት በመጠቀም ስለ ቲሹ እንዲቴል ይረዳሉ ወይም አንደርስታንድ ያደርጋሉ ማለት ነው። ሶ በአጠቃላይ እንግዲህ ማይክሮስኮፕ በሜዲካሉ ዘርፍ ቲሹን አናላይሲስ ለማድረግ በጄኔቲክ ስተዲ፣ በአቶሚክ ስተዲ፣ በፎረንሲክ፣ በኢኮሲስተም ዘርፍ ትልቅ ቦታ ያለው ቱል ወይም ኢንስትሩመንት ነው ማለት ነው። ይህ እንግዲህ አንደኛው እጅግ በጣም ትልቅ ቦታ የሚሰጠው ባዮሎጂካል ዲስከቨሪ ነው ማለት ነው ማይክሮስኮፕ። ቀጣይ የምናገኘው ደግሞ ዲስከቨሪስ ኢን ሜዲሲን። ኦኬ በባዮሎጂ ዘርፍ ዲስከቨሪ ከተደረጉት ነገሮች መካከል ሜዲሲን ነው። ቅድም ላይ ፔኒሲሊን ስንል ነበር። ሶ ስለ ሜዲሲን ደግሞ የተወሰነ ነገር እንበል። Science has never moved at such a rapid rate as it is happening now. Science has never moved at such a rapid rate as it is happening now. ልክ አሁን እንደሚፈጸመው ወይም አሁን እየሄደ እንዳለው ሁሉ ሳይንስ ያን ያክል ፈጣን አልነበረም few years ago ማለት ነው። As each discovery brings with its countless more development, it stands to reason that our scientific understanding has upgraded with time. እንግዲህ የሳይንቲፊክ አንደርስታንዳችን ወይም የሳይንሳዊ መረዳታችን ወይም እውቀታችን ከጊዜ ወደ ጊዜ ምን እየሆነ ነው የሚሄደው? እየጨመረ ስፔሻሊ በአሁን ባለንበት ጊዜ እጅግ በጣም በፍጥነት ነው እያደገ ያለው የሳይንሳዊ እውቀታችን። ይህ የሆነበት ምክንያት ምንድነው? የተለያዩ ዘመናዊ መሳሪያዎች ኢንቨንት እየተደረጉ ስለሆነ፣ የተለያዩ ሳይንቲስቶች እየተፈጠሩ ስለሆነ ማለት ነው። So, great are many of these developments in fact, and they have impacted our daily lifestyle so much. It's sometimes almost impossible to imagine a world before many of these breakthroughs. This is particularly true of medical discoveries, and while we might complain the long hospital waiting lists or poor bedside manner of some of the nurses, we shouldn't forget that only a few generations ago, how irritating it was to amputate a limb without anesthesia ይላል። እዚህ ጋር የተዘረዘረው ነገር እንግዲህ አጠቃላይ ምንድነው? ሜዲሲን በርካታ ሜዲሲኖች ኢንቨንት ተደርገዋል፣ ዲስከቨር ተደርገዋል። ኦኬ ቢፎር few years ago ወይም ከተወሰነ ጊዜ በፊት ምንም አይነት ሜዲኬሽን የለም። ባህላዊ ሜዲኬሽን ነበር የምንጠቀመው ማለት ነው። ለምሳሌ እንደነ ዳማከሴ፣ አረግሬሳ እና መሰል እጽዋቶችን በመጠቀም ነበረ ዲዚዝን ትሪት የምናደርገው ማለት ነው። በት በአሁኑ ጊዜ የተለያዩ ቴክኖሎጂዎች ስለተራቀቁ ብዙ ሳይንቲስቶች ስለተፈጠሩ እጅግ በጣም በርካታ የሚባሉ ሜዲሲኖች እየተዘጋጁ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ በቀላሉ በሽታን ትሪት ማድረግ እንችላለን። ስፔሻሊ ሆስፒታል ላይ እጅግ በርካታ የሚባሉ ሜዲሲኖች አሉ። የተለያዩ በሽታዎችን ትሪት ማድረግ እንችላለን ማለት ነው ባጭሩ። ስለዚህ በባዮሎጂ ዘርፍ ዲስከቨር ከተደረገው ነገር መካከል አንዱ ሜዲሲን እንደሆነ ልትረዱ ይገባል ማለት ነው። ኦኬ ሌላኛው ደግሞ የመጨረሻ በባዮሎጂ ዘርፍ ትልቅ ቦታ የሚሰጠውና ዲስከቨር የተደረገው ኢነርታንስ ነው ወይም አፕሊኬሽን ኦፍ ጄኔቲክስ ኢነርታንስ ወይም ምንድነው የሚባለው ይሄ ውርስ የሚወረስ ነገር ማለት ነው። ከፓረንት ወደ ፋሚሊ ከፓረንት ወደ ቻይልድ ትራንስፈር የሚሆነው ነገር ነው ደግሞ እዚህ ላይ
Before 1900, the history of genetics was related to cytology. Cytology ማለት simply the study of cell ነው። ስለዚህ ጄኔቲክስ ከማን ጋር ሪሌት ያደረገ ነበር? ከሳይቶሎጂ ጋር ሪሌት ያደረገ ነበር ማለት ነው። This owes the Robert Hooke who elaborated various smaller things in a tiny sealed crack selection from the mature tree. እንግዲህ እዚህ ላይ የሴል ታሪክ ወይም ባጭሩ ከሴል ጋር ሪሌት የሚያደርገው ማይክሮስኮፕ ነው። ብዙ ጊዜ ከሮበርት ሁክ እንዲሁም ሌሎች ሰዎች አሉ ስለ ሴል ቲዎሪ ያወሩ፣ ስለ ማይክሮስኮፕ ጥናት ያደረጉ ብዙ ሰዎች እዚህ ላይ የተዘረዘሩበት ሁኔታ አለ። ስለዚህ እሱን ታሪክ ነው እዚህ ውስጥ የምንዋረው። ለመጀመሪያ ጊዜ እንግዲህ ሮበርት ሁክ ነው ከማቹር ትሪ ላይ የተወሰነ ፓርት ወስዶ ማየት የቻለው ማለት ነው። in 1831 Brown discovered the consistent structure presented in a regular way called nucleus. ለመጀመሪያ ጊዜ በ1831 ብሮውን የተባለ ሰው ኒኩለስን አጠና። The Sheldon and Schwann presented cell theory from 1836 up to 1840. እንግዲህ በዚህ በአራት ዓመት ውስጥ ሴል ቲዎሪ የሚባለውን ነገር ደግሞ ሁለቱ ሰዎች ማጥናት ቻሉ። To depict various structure present in the cell and their nature, it was great contribution to understanding cell structure. እዚህ ላይ የተዘረዘሩ ሰዎች በሙሉ ስለ ሴል ስትራክቸር እንዲቴል እንድናውቅ የራሳቸውን የሆነ አስተዋጽኦ አድርገዋል። After other contributions in 1884 up to 1885 four scientists እንግዲህ አራት ሳይንቲስቶች አሉ። እነማን ናቸው? ሃርትዊግ፣ ኪሎከር፣ ዊስማን ኦል አር ዞሎጂስት ይላል። እንግዲህ ሁሎችም ስለ እንስሳት የሚያጠኑ ሳይንቲስቶች ናቸው። ኤንድ ስትራስበርግ ቦታኒስት ነው፣ ደግሞ ስለ እጽዋት የሚያጠና ነው። derived that hereditary matter existed in the nucleus in that material which makes up a chromosome ይላል። ምን ማለቱ ነው? እስካሁን ድረስ እንግዲህ ስለ ሴል ብቻ ነበር ሲያጠኑ የነበረው እንጂ ስለ ሄሬዲቲ ያጠኑት ነገር የለም። ኒኩለስ የሆነ ሰዓት ላይ ተጠንቷል። ኒኩለስ እዚህ ላይ እንደምታዩት ኒኩለስ ሴል ውስጥ ያለ ክፍል ነው። ኒኩለስ ግን ውስጡ ላይ ሄሬዲታሪ ማቴሪያል ወይም ክሮሞዞም እንዳለ አያውቁም። ያ ማለት ዲኤንኤ አርኤንኤ የሚባለው ነገር እንዳለ ያውቁም ነበር። ግን ከጊዜ በኋላ እነዚህ አራቱ ሳይንቲስቶች ኒኩለስ ውስጥ ክሮሞዞም የሚባል ስፔሻሊ ዲኤንኤ እና አርኤንኤን የያዘው ሞለኪውል መኖሩን ቼክ አረጉ ወይም ማረጋገጡ ማለት ነው። After the discovery of Mendel's work and his law, genetics took its progressive turn the revolutionist. ተመልከቱ። ከጊዜ በኋላ ሜንድል እንግዲህ ከዚህ ቀደም ሌላ ፓርት ላይ አይተናል ስለ ሜንድል ቲዎሪ። ያ ማለት ሁለት አተሮችን በማዳቀል ሌላ ስፔሺስ የአተር ስፔሺስ እንዲፈጠር ያደረገ ሰው ነው። ስለዚህ የሱ ቲዎሪ ጄኔቲክስ ነገር እንዳለበት ወይም የጄኔቲክ ዕውቀት በቶሎ እንዲያድግና እንዲለወጥ አድርጓል። Working on this subject is still moving. Genetics is providing numerous service to humanity in almost every field of life. ጄኔቲክስ እንግዲህ ስፔሻሊ በሰዎች ላይ እጅግ በጣም ትልቅ ቦታ እየተሰጠው ያለ ሳይንስ ነው ማለት ነው። Thus its prominent role never be neglected in the welfare and betterment of human life. ባጭሩ እዚህ ላይ አጠር ስናደርገው ጄኔቲክስ እንግዲህ ብዙ ጊዜ በተደጋጋሚ እያወራኋችሁ ነው። ሰዎችን ስፔሻሊ ፓረንቶችን አንድ ፓረንት መሆናቸውን ለመለየት ይጠቅማል። ከዛ በተጨማሪ አዲስ ስፔሺስ ክሬት እንዲደረግ በማድረግ አንዱን ከሌላው ጋራ በማገናኘት ወይም የናቹራል ሴሌክሽን የሚባለውን ነገር ከሱ ጋር ሪሌት የሚያደርግ ነገር አለ። በዛ ጄኔቲክስ ትልቅ ቦታ አለው ማለት ነው። በአጠቃላይ እንግዲህ ባዮሎጂካል ዲስከቨሪስ የሚባሉ ለሶሳይቲው እና ለኤንቫይሮንመንቱ ከፍተኛ አስተዋጽኦ ያደረጉ ነገሮች ምንድናቸው የሚሉትን ነገሮች በዚህ ዋይ ስፔሻሊ ሶስት ነገሮችን ኢነርታንስ፣ ሜዲሲን እና ማይክሮስኮፕ ብለን አይተናል። ማይክሮስኮፕ ደግሞ ለተለያዩ ዘርፎች እንደሚያገለግል ለማየት ችለናል ማለት ነው በዛሬው ክላሳችን። ጋይስ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁኝ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ደግሞ በፓርት 5 አይ ቲንክ የመጨረሻው ፓርት ይመስለኛል ለዚህ ዩኒት ኢትዮጵያን ባዮሎጂስትስ ኤንድ ዜር ኮንትሪቢዩሽን በሚል ዘርፍ እንገናኛለን ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።